መልሻቸ የ ምን ሆነ አለች እቺ አረ ከብቶች መልሻቸ ወጥ ምን ነካት ራ ራ አረ ምኑ መጣብኝ ተው ተው አረ ተው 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 አንተ ከተሜ ተው አረ ተው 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 አንተ ከተሜ ተው ተው አንተ ከተሜ ተው ተማራ መጣቶን እኔ አሳየሃለሁ የቦጆ አወጣቱን አረ ተው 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 አንተ ከተሜ ተው አረ ተው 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 አንተ ከተሜ ተው ተው አንተ ከተሜ ተው ባላገር ሲባል ወጋሽው ባላገር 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 ካባገር ብና ባላገር ዳስተቹ ተጥሎ ባላገር ባላገር ሁንና ባላገር ወሰለይ ተሎ ባላገር ካባገር ብና ባላገር ዳስተቹ ተጥሎ ባላገር ባላገር ሁንና ባላገር ወሰለይ ተሎ ባላገር ሁንና ባላገር ወሰለይ ተሎ ባላገር ካባገር ግና ባላገር ዳስተ ጁ ተሎ ባላገር ባላገር ሁንና ባላገር ወሰለይ ተሎ